እሺ እንደሚታወቀው እንግዲህ ዋት በወራሪ ቡድን ካደረሰብን ጫና በኋላ የአማራ ሊግ የመጀመሪያው ውድድር ነው እያከናወነ ያለው። ውድድሩ ለማከናወን እንግዲህ በአጠቃላይ ጠቅላላ ጉባኤ ጠርተን የውድድር ተሳታፊ በፍላጎታቸው ዋና አስተዳዳሪዎች፣ ከንቲባዎች ውድድር ማዘጋጀት መወዳደርም እንፈልጋለን እንችላለን በሚል ህጋዊ ደብዳቤ በጻፉበት መንገድ እኛም እንደ ስራ አስፈጻሚ ተወያይተን አራት ቦታዎችን ቀድመን ቲም አዋቅረን ልከን እሱን እንግዲህ ሜዳዎችን አይተናል። አጠቃላይ ኮሚቴ አደረጃጀታቸውን አይተናል። ከዛ በኋላ ዝግጁ የሆኑትን ሜዳዎችን በአማራ ክልል አራት ሜዳዎችን ማለት ነው። አንዱ ደባርቅ ነው፣ አንዱ ዳንግላ፣ ኮምቦልቻና ደብረ ማርቆስ ከተማ ላይ ነው ውድድሩ አሁን እየተከናወነ ያለ። ዛሬ ከሚያዝያ 29 እስከ ግንቦት 13 የሚቀጥል ነው የሚሆነው ለ15 ቀን። እንግዲህ ዝግጅቱ ይህን ይመስላል። ፌዴሬሽኑ እንግዲህ ዳኞችን መጀመሪያ ቴስት ያደርጋል። ብቁ የሆኑ እንግዲህ ውድድሩ የአማራ ሊግ ከፍተኛው ውድድር ለአማራ ሊግ ጨዋታ ነው። እንግዲህ በጉጉት የሚጠበቀው ወደ አንደኛ ሊግ ለመግባት ከፍተኛ ትግል የሚደረግበት ውድድር አማራ ሊግ ነው። ስለዚህ ደግሞ በጣም በተጠናከረና ጥሩ ዳኞች የተመደቡበት ጥሩ አመራሮች የተመደቡበት መሆን ስለሚገባው በጣም የሚመለከተው አካል እንግዲህ የአማራ ክልል ኳር ፌዴሬሽን ከስፖርት ቢሮ ጋር ክልሉ ማለት ነው በመተባበር የሚፈለገውን ነገር በሙሉ አድርገን ነው እንግዲህ ውድድሮች ዳኞችን ስልጠና ወስደዋል። ዳኞች ቴስት ተደርገዋል። የተሻሉ ብቁ የሆኑ ዳኞች ናቸው የተመደቡት። አመራሮችም ብቃት ያላቸው ልምድ ያላቸው ነው የተመደቡት። ምክንያቱም ልዩ ትኩረት ተሰጥቶት እየሰራ ያለ ስለሆነ ማለት ነው። እና አሁን የምንወዳደረው እንግዲህ ትናንትና በደንብ ላይ እኛ ቁመን እንድንጫወት ያደረጉ አካሎችን እያሰብነ ስለሆነ ውድድሩ በጣም በተጠናከረና ሲሪየስ በሆነ መንገድ እየተመራ ያለ ውድድር ነው።